እኔ ዳንኤል አይኖቼ ተከፍቶ አየው ሲል አጠገቤ ያሉት ግን አላዩም ነገር ግን ጽኑ ፍራትና መንቀጥቀጥ ወደቀባቸው በዚህ ሰዓት ኤንጅልስ መልአኮችን ማየት ተጀምራላችሁ ከናንተ መልአክ ጋር ኦፕሬት ማድረግ መስራት ተጀምራላችሁ ይሄ የመንፈስ ዓለም ሌቭል በኔ ላይ ይገለጥ የሚል ሰው እግዚአብሔር የንጀራ ልጅ የለውም ለሚፈልጉሉ ይሰጣል ወሰዱ በኢየሱስ ስም ወሰጅ ወሰጅ ረቱ መገለጫ መልከቶ እማይ ለምሻ እኔ አለው አቤት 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 ወደርኩህ እንደገና ወደርኩህ ጌታችን እንደላለ ቸሮ ጌታችን 13 ዓመተ ምህረት እጁን ዘርግቶ የሚቀበል ሰው ማን ነው The year of open doors የተከፈተ በር አመት ነው Look at that.